ቤተሰቦቹ ጋር ይጃና አፍታ ተጫውቼ ልምጣ እኮ ነው ማለት። እስቲ ቆይ እንግዲህ እስቲ ቆይ ረጋ በሉና ያርግ ብለሽ ነው ተቸኩዬ እኮ ነው። እዛ እኮ ቀጠሮ ሰዓት እንዳልፍ። እሺ እሺ። አዎ አለ። አዎ ከምጭ ነው እንዴ ቸኩያለሁ መሰለኝ። ይብሉ እኔ ለእርሶ ሆነ በቃኝ። ይብሉ እንዴ አንቺ ዝማናለሽ አንቺ እኔ አንቺ ተባያትቸው ነው እንዴታል መጣው እኮ አላት በይ። እኔ እኮ ቢኒያ ግድ የለም ብለሽ ማለት እንግዲህ ምን ላድርግ ብለሽ ነው? አይ ደስትዬ እኔ እኮ አልጠጣም እኮ አልጠጣ። ይኸው ጠጅ ቤት እንደው ብሎ ጨዋታው ብዬ ነው። ስንት ጊዜ ትቻለሁ እኮ ጠጅ ቤት። እኔ ከፈለጉ ልብሶትን አውልቀው የዋኙበት እኔ አሁን መፈልገው የቤት ወጪ እንዴት አባቴ ነው ለምን እንደው አንቺ እኮ እኔ እንደ ርስታ እንዲህ ብታደርጊ ምን አለ ነገሩን ኮንሰፕሽን ብሏል። ዚስ ሜስ ኮይስ ተይ እባክሽ ክፋታና እኔ አሁን የምፈልገው የቤት ወጪ ነው። የቤት ወጪ ዛሬ ደሞዝ ነው የቤት ወጪ ስጡኝ ነው ያልኩት። ፍራንኩን ይስጡኝ ነው ብለው በኋላ ሰጥሻለሁ ስመጣ አልኩሽ እኮ እኔ በኋላ አልፈልግም አሁን ነው የምፈልገው። ችል ክፍታም እንግዲህ ልጀምራት ነው ነግሬሻለሁ። አንቺ በየወሩ እየጎመዱ እየጎማመዱ እንዴት አድርጌ ላብቃቃው ነው የምሰጡኝ? በርታ ቤት አንድ ጊዜ እኮ ይህን ስቴዲየም አፋን ከከፈተች የሚመልሳት የለም እኮ ቦላ ላይ አፍ እንደማየሩ ነበር ልክፍታ እኔን ጦስ ውስጥ ለመክተት ነው እንጂ አንቺ ለሌላ አይደል። ዛሬ ደግሞ ብር አይን አይወድም። ልክፍታ ምን ታፈጫለሽ አንቺ ሴትዮ? ገንዘብ እኮ አይን አይወድም። ቆይ ብር ልኳትር አይንሽን ጨፈን አድርጌ አይንሽን ጨፍ እንዳልመልሰይም ብር አዎ እሺ ያለው ይሄ ነው። ረታይ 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 ታይ በቃ ገንዘብ አይን አይወድም። ዝም ብለሽ ገንዘብ ላይ አታፈጭ። ልክፍታ ያው ያውልሽ ያው እስቲ እንዴት አድርጌ ላብቃቃው ነው? አብዳለች እንዴ? እህል ልሸምትበት ነው ወይስ ማገዶና መብራት ላደርገው ነው? አይበቃኝም ነው ምንድን ነው? ምን ያደርግልሻል? ጃልሜዳን ኮንሰርት አንቺ ነሽ ነው የምታዘጋጀው? ያለዋትን ጨምሩ ይስጡኝ። ደቡብ አፍሪካ እንኳን ይህንን የዓለም ዋንጫ የምታዘጋጀው እንኳ የሁሉ ገንዘብ አታባክ ነው። ደቡብ ፋብሪካ ነው ያሉት? የት ነው ደቡብ ፋብሪካ? ሰው ደቡብ አፍሪካን እንኳን ያውቅ። በግብጽ በኩል አለፍ ስትይ ደቡብ አፍሪካ መኖሩን እንኳን ማወቅ አቅቶች ነው። እንኳንስ ደቡብ ፋብሪካ እዝች ደብረ ብርሃን እንኳን ከእርሶ ጋር ሄጄ አላውቅም። የእርሶ ሀገር ረሰ ሳያት አንገብግቢት ተግደል ይህ ጠበቅሞታለሁ እንዴ? ተይኝ በቃ አትናገር። ይህ ጠጅ ቤት ምን ነው ይህ ጠጅ ቤት ስም በክፉ ባታ እኔ መች አጣሁትና ነው እንዴ? እኔ ሰውየው ጠጅ ቤት የሚባል ነገር አቁም ያለው አሁን ድራፍት ነው። እዚህ ስሜ ስምር እሺ ይሁን ያለዋትን ስጡ ጨምሩልኝ ነው ያልኩት። አልጨምርም የለ ይበቃሻል። አይበቃኝ ወይ ምንድን ነው የምታደርጊው? እኔ እኮ ግራ የገባኝ ነገር ምንድ ታይ ጎረቤት ስቅብናል ነግሬሻል። ዛሬ ቀን በማክስ ብዬ እንደ ሌኒን አውርት ነው የምገለብጥሽ። እስ ያው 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 በቃ ውይ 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 ምንድን ነው ታርጌ ላብቃቃው ነው ጨምሩልኝ። የማይበቃሽ አሁንም አይበቃኝም። አዎ አይበቃኝም። ከፍታ አምጮ ልክ አበዛሽው እኮ ቼን ይወዳል ሰው አንቺ ቃል እንዳትናገር ምን ትቀመለ አልበዛም እንዲ አሁንስ ቼን ይወዳል ሰው ዮ እንደምን አባቴ ይሻለኝ ይሆን? እኚህ ሰውዬ እንደው እኩለ ሌሊት የማይገቡ ደስታ። ቆይ ረጋ በሉ እየመጣሁ ነው። ቆይ እስኪ ቆይ ቆይ ረጋ በሉ። ምንድን ነው መና ደግሞ ዛሬ ያደሩ አዳር ነው ካፊ ሁሉ የለከፉኝ እኮ በ ማን ነው የሚለክፎት? ልጆቹ ተኝተው ነው ተኝተዋል። ተው ቀስቅሷቸው። ተይ እባክሽ። አዎ ተዋቸው። ቆይ ቆይ ጥናት አጥንተው እንደሆነ ልጠይቃቸው። ምንድን ነው የሚያጠኑት? ምን በልተው ነው የሚያጠኑት? እንዴት እንዴ እርሶ የቤት ወጪውን እየጎመዱ እየጎማመዱ የባግዳድ ሬዲዮ ይመስል ሁሉ ጊዜ መከራ ስቃይ ብቻ ነው የምታወሩ። እስቲ ደህና ነገር አሁን የለም፣ ረሃብ ነው። እርሶ መቼም አይሰቡኝም። ሚዳው አቦት እኩለ ሌሊት እኮ ነው። ሰው አይረብሹ፣ ጎረቤቱን አይበጥብጡ። ልጆቹ እንደው ቀደም ብለው ነው የተኙት። ተኝተዋል። የቦት የእናት የቦቱ ቃናት የአቦቱ እናት አረ ጎረቤት አይረብሽታ። ቆይ እስኪ
ምንድን ነው አንቺ እንዴ ጠር የሚለው? ያው የታደሉትማ ገና ጓናቸው መሬት ሳይነካ እንደ ዋዜማ መድፋሱ ያንደቆድቁታል። ወይ ቆይ የኔ ልጆች ግን ይኸው እንኳንስ እንዲህ አይነት ፈስ ሊፈሳ እዝችኛ ጋር ክላሲካል የሆነ ፈስ እንኳን ተፈስቶ አያውቅም። አይቋንቋ አይንግግር ደግሞ ብለሽ ብለሽ በጎረቤት ፈስ መቅናት ጀመርሽ። ልክ ነው ልክ ነዋ። እነዚህ ሰዎች ምን አንቺን ለማስቀናት ነው ሆነሳው? እንደ እንዲህ በላይ በላይ አውቶማቲክ የሆነ ፈስ ቴታ ምተው ነው የሚፈሱት። የታደለ እኮ ነው የሚፈሰው። ደግሞ ከዱባይ ፈስ ኢምፖርት አላስደርግ ወይ ደግሞ እዚህ አገር ሆኜ እባካችሁ ፈስ አዋጡ አይባል ነገር። እኔ ደግሞ ምን ላርግሽ? ደግሞ ሌላ ደግሞ ምን ፈለግ? ቆይ አሁን እስኪ ሰው ጎረቤቴን በላ ይህና ጌጠ ሙኩት ጎተቱ ቅብ የገባ መርገብ ሸመተን በላ ይላልና ይቀናል እንጂ በፈስ ሰው በፈስ ይቀናል? እኔ እናንተ እድሜ ለእርሶ ደግሞ ምን አድርጌ ነው? አፍሽም ወልተይ ደረትሽን ነፍተይ ፈስ ተፈሳ እና ቆይ እኔ ምሉ የእኔ ልጆች ጠግበው ስለማይበሉ እንኳንስ ሊፈሱ መተንፈሳቸውንም እግዚአብሔር ይወቅ። ሰው ረመጥ ያገባል እንዴ እናንተ? እኔ እኮ ፍም ነው ያገባሁት። አበሰለችኝ እኮ እውነት እንደው እንደ በቆሎ እንደ እንቁቶ እኮ ጠበስሽኛ። ጠግቦ መብላት አለባቸው ነው ያልኩት። በቃ እንዲያውም በቃ እንዴ ችግርሽ ገብቶኛል። መብቴውም እዚሁ ነው ያለው። እንዴት ቶኝ ፈስ ነው አይደለም ችግርሽ? እኔ አንቺ ባል ወርቅ የመሰለ ፈስ የምሰሚበት ጊዜ ቅርብ ነው። በፈስማ አንቺ እኔ ባለቤት፣ አንቺ እኔ ሚስት፣ የልጆቼ እናት፣ የናቡትዬ እናት በፈስ ከማንም አላሳንስ አኮራሻለሁ። አሁን የእኛም ልጆች ተማንም የማያንሱ እኔ ተጎረቤት እኮ ላደርግሻለሁ። ነገርኩሽ እኮ በሚቀጥለው ወር ምን እንደማደርግ እኔ ነው የማውቀው። በቃ ሙሉ ደሞዝዎትን ሊሰጡኝ ነው? ማን አለሽ ታዲያ? በሚቀጥለው ወር ጤፍ መሸመታችንን ትተን ባቄላን ሸምትና እንኳን እዚህ ጎረቤት አካባቢ ይቅርና ያው ክልል ድረስ የሚሰማ ፌደራል ድረስ የሚሰማ ህብረ ዝማሬ የሆነ ፈስ ከልጆቻችን ይሰማል ማለት ጦጣ ኮራደራ ያለ ፈስ ይሰማል።